እላችኋለሁ ክርስቶስ ብሏልና ፈታም ይታየው ሰው ክብርም ይታየው ሰው ለጌታ ለኢየሱስ ክርስቶስ ይሁን ክብር ይሁን አጨብጭቡ እስቲ በዚህ ሁጆቻችሁ መጽሐፍ ቅዱሳችሁን ሉቃስ ምዕራፍ 20 ቁጥር 17 ላይ ታወጣላችሁ ግንበኞች የናቆት ድንጋይ እርሱ የማዕዘን ራስ የማዕዘን ራስ ሆነ ኦኬ ከፍ አርጉጃችሁንና ግንበኞች የናቆት ድንጋይ በሉ እርሱ የማዕዘን ራስ ሆነ በሉ ጮክ በሉና ግንበኞች የናቆት ድንጋይ በሉ እርሱ የማዕዘን ራስ ሆነ አሜን ለዚህ ቃል አጨብጭቡ ዛሬ የሆነ ሰው እንደዚህ ተቀይሮ ነው የሚሄደው ሃሌሉያ ኢየሱስ ክርስቶስ ጌታ ነው አሜን ዝም ብላችሁ ይሄን መጽሐፍ እንደው ፊት ለፊቱን አሁን የተባለውን ነገር ስታነቡ ግንበኛ አለ ድንጋይ አለ ስለ ሁለት ነገር ነው የሚናገረው በጣም የሚገርመው ግን ግንበኛ ብቻ ብሎ አይደለም የሚዘጋው ግንበኞች ነው የሚለው ፕሮፌሽናሉ ወይም ደግሞ የሞያው ባለቤቶች አንድ አይደሉም ኞች ካለ ስንት ናቸው ማለት ነው ከአንድ በላይ ናቸው ድንጋዩ ግን ስንት ነው አንድ ነው ግንበኞች የናቆት ድንጋዮች አይደለም ድንጋይ ስለዚህ ግንበኞቹ ስንት ናቸው ከአንድ በላይ ወይም ብዙ ናቸው ድንጋዩ ስንት ነው ኦኬ ስሙኝ አንዳንድ ጊዜ ግንብ ወይም ደግሞ ቤት ሲሰራ ማይመጣ ድንጋይ አለ ወደዚህ ጠርቡታል ሲያስቀምጡት ወይ እንዲወጣል ወይ እንዲወጣል ያወርዱትና አሁንም ይሉታል አይመጣም ከዛ መጨረሻ ለምን ያርጉታል እዛ የጥርቱን ሌላ ድንጋይ ይፈልጋሉ ገንብተው ሲጨርሱ ያ ድንጋይ አድሮም ውሎም እዛው ቦታ ነው ምክንያት አይፈልግም እና ትሸት ይሄን ድንጋይ አንድ ግንበኛ ብቻ አይደለም ያልፈልገው ኞች ስለሚል ያኛውም ግንበኛ ሞክሮታል ለማጌጥ ለመገንባት አይሆንም ይጠርቡታል ይጥሉታል ያልሄደበት ቦታ የለም ነገር ግን በፕሮፌሽናል ግንበኞች የተጣለውን ድንጋይ ብድግ አረገና ጌታ የማዕዘን ራስ አረገው ይላል አሜን የማዕዘን ራስ ምንድነው ስትሉ ይሄ ግድግዳ ቀጥ ብሎ ሄዶ ሲዞር ከመዞሩ በፊት ማዕዘን ላይ የሚቀመጡ ይሄኛውንና ያኛውን ግድግዳ የሚያያይዟል አለበዛ ይሄ ቤት ራሱ ይፈርሳል ወናትሸት አስፈላጊ ድንጋይ ያደረገው ይላል ግን ያኛው ድንጋይ በማ የተጣለ ነው በባለሙያዎች የተጣለ ነው እግዚአብሔር አምላክ ያደረገው እግዚአብሔርን ወይም ደግሞ እግዚአብሔር አምላክ የተባለው አሁን በነገርኳችሁ ምክንያት ነው በባለሙያዎች በጠቢባኖች በአዋቂዎች የማይፈለገውን እግዚአብሔር አምጥቶ ራስ ያረጋዋል አሜን እዚህ ውስጥ አላችሁ በቤተሰብ እንዶ አሁን እንዶ ቆይ ከዚህ ሁሉ ቤተሰብ እሺ እዛ ተቀመጥ የምትባሉ ሰዎች አላችሁ እዚህ ውስጥ አሜን በስራ ቦታ በቃ ምንም በቃ እዚህ ግባ የማይባል ሰው አሁንም ዳር የሚያስይዙ ሰው አለ በሰፈር በመንደር ማይታወቅ ሰው ዛሬ እግዚአብሔር እንደዚህ ያለ አሜን ያንን የተረሳው አሜን ያንን የተጣለው አሜን ያንን ሰው አንድ ሰው ጮሆ ሆናለሁ ይበላ ዛሬ ይሄ ቅባት ይመጣል አሜን ዘ ሪጀክትድ ስቶን ጎይንግ ቱ ቢ አ ኮርነር ስቶን ማለት የተጣለው ድንጋይ አስፈላጊ ቦታ ላይ
ሊያስቀምጥ የሚችል ቅባት ላያችሁ ላይ ይመጣል። አያችሁ ብዙዎቻችሁ ተጠላችሁ የቀራችሁት እንደዛው በባለሙያም በሚያዩ ሰዎችም ነገሮችን መዝነው በሚያስቀምጡ ሰዎችም ከቤት ጀምሮ እስከ ውጪ ድረስ የተገፋችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። አሁን የሆናችሁትን የሆናችሁት የተጣለ ድንጋይ ሆናችሁ ሊሆን ይችላል። ልክ እንደዛው የተገፋችሁ። እግዚአብሔር ግን እንደዚህ ብሏል ለዚህ ጉባኤ፣ አሁን ሰዓት መጥቷል። ዛሬ የሚመጣው ቅባት ይሄ የተገፋ ያረገህን ጠላት እየሰበረ የተገፋ ያረገህን ማንነት እየቀየረ እግዚአብሔር አምላክ አስፈላጊ ቦታ ላይ ያስቀምጣለሁ ብሏል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። አንዳንዶቻችሁ በሰፈር በመንደሩ ላይ በጣም ምን እዚህ ማትባሉ ወደዛ የተባላችሁ ምን አገኘች ይባላል። አንድ ሰው ሰው ምን አገኘ ይባላል። አንድ ሰው ለምን ቢባል ያንተ አምላክ ያንቺ አምላክ እግዚአብሔር ነገር ቀይሮ እንደዚህ የሚያከብር አምላክ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ለዚህ ለተገፋህበት ቤትና ዘር አንተ ራስህ አዳኝ ሆነህ ትመጣለህ። አንቺ ራስሽ ዋና ሰው ሆነሽ ትገለጫለሽ። አይ እግዚአብሔር አምላክ መቀየር ሲጀምር ዝም በል የተባልከው እሷ ትናገር፣ እሷ ሲትበል፣ እሷ ሲትፍረድ፣ እሷ ሲታስተካክለው፣ እስኪ ዝም በል እሷ ብቻ ትናገር የሚባልበት ዘመን በኢየሱስ ስም ይመጣ ዘንድ እግዚአብሔር አምላክ ዛሬ አንድን ሰው በዚህ ቅባት ያገኘዋል። ተቀበሉ በጌታ በኢየሱስ ስም። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ። አንድ ሰው ጮሆ የሆነ ክብር አያለሁ። ይሄ ያልገባው ሰው አምላክህን ይዘህ አንተ ነገር ቀይረህ ትላንትና የገፉት ካልተንበረከኩልህ አምላክ የለህማ። እግዚአብሔር አምላክ ግን ዛሬ ይሄን ቅባት አይ ፕሮፌሳይ በላያችሁ ላይ ተናገሩ። ተቀበሉ በኢየሱስ ስም። ዋው አንድ ሰው አሜን ይበል። ጊዜ የጣላችሁ ሁኔታ የጣላችሁ ወደ ዳር የቀራችሁ ባዶ የተባላችሁ ሰው ማያችሁ ሰው ፊቱን የሚያዞርባችሁ አንዳንድ ሰው ልንገራችሁ፣ አንዳንድ ሰው ሲያያችሁ ለሰላምታ ራሱ ጊዜ የሚያጠፋ ስለሚመስለው አይቷችሁ እንዳላየ አልገጠማችሁ። ምንም እኮ ስታይ አለ ሰላም ላለማለት እንደዚህ አይቶ እንዲህ በቃ እንደዚህ ነኝ ማለት ነው የተባላችሁ አላችሁ። ያው እግዚአብሔር ምስክሬ ነው። ዛሬ እንደ እግዚአብሔር ነቢይ እናገራለሁ። I prophesy like an anointed person. በኢየሱስ ክርስቶስም ነገራችሁ ይቀየራል። ተቀበሉ በኢየሱስ። በዚህ ጋርም ተቀበሉ። እግዚአብሔር የሚሰራውን ታያለ በሉት። አሁን I can assure you እግዚአብሔር የሚሰራውን ታያለሽ በያት። አፓዲያ ዛሬ እግዚአብሔር አምላክ ስሙ የተባረከ ይሁን። አንድ እግዚአብሔርን የሚፈልግ ሰው አለ ወይ? የእግዚአብሔር የአምላኩን ክንድና ብርታት የተረዳ ሰው አለ ወይ? እዚህ ውስጥ እግዚአብሔር እንደዚህ እያለ ነው፣ የተናቀው ድንጋይ የማዕዘን ራስ አሜን አላለም አንድ ሰው? አሜን። አጠገብ ያለውን ሰው እንኳን ተገፋህ በለው። እንኳን ገፉሽ በላት። እንኳን ትንሽ አርገው አዩሽ። አሁን ግን የጌታ ስም የተባረከ ይሁን። እልልታ ያለው ሰው ለጌታ እልልታ ይሰጣል። ጭብጨባ ያለው ሰው ለጌታ ጭብጨባ ይሰጣል። የጌታ ስም የተባረከ ይሁን። አንድ ሰው አጠገቡ ያለውን ሰው ዛሬ ሰምተሃል ወይ በሉት። አሜን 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 አሜን። ሰምተሃል? ሰምተሻል? ግንበኞች የናቁት ድንጋይ እርሱ
የማዕዘን ራስ አንድ ሰው ዛሬ ህንቅ ባተቀብሎ ከወጣ በኋላ ያላንታ አይሆንም ይባልለታል ያላንቺ አይሆንም ይባላል እንደዚህ በባርትሪ ተፈልጋችሁ የማትገኙበት ዘመን መጣ የሚያምን ሰው ጮሆ አሜን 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 ይበል የቅባት ይምጣ በለው አንድ ሰው አንድ ይምጣ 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 በላይ ላይ አባቶ ይሄን ቅባት ልቀቅልኝ በለው ያን ጊዜ የተዘጋ ደጅ ምን ይላል? ያን ጊዜ የተዘርጋ ደጅ ምን ይላል? ያን ጊዜ ለረጅም ዘመን እንብ ያለው ነገር ምን ይላል? ይከፈታል ይከፈታል ተቀበሉ በየው ታያለ እዚሁ ከተማ ውስጥ ናችሁ አሁን እንደዚህ ነበር የምትታዩት አይደል እግዚአብሔር አምላክ ይባረክ አሜን ይሄ ቅባት ካገኛችሁ በኋላ አሜን እንደዚህ ነው የምትታዩት ከዘበ እግዚአብሔር አድራሻ ይቀይራል አሁን ይሄ መልእክት የኔን የሚል ሰው ወሰድኩ ይበል ባካችሁ በኢየሱስም ሆነ አሜን ግንበኞች የናቁት ድንጋይ እርሱ ኑአሚን ቃርሚያ ለቃሚ ነበረች አሜን በሉ አሜን ቃርሚያ ማለት ምን ማለት እንደሆነ ልንገራችሁ ቃርሚያ ማለት አንድ ትልቅ ማሳ ወይም እርሻ ላይ ዋናው ለምሳሌ የቲማቲም እርሻ ከሆነ ወይ የሆነ ፍሬ እርሻ ወይ የሆነ ብቻ የሆነ ነገር የተዘራበት ከሆነ ዋናው ሰብሉ ወይም ዋናው ፍሬው ወይም ሁሉ ነገር ከተነሳ በኋላ በቃ ጨርሰናል ብሎ ባይሱዙም በመኪናም ጭነው ከሄዱ በኋላ ትንንሽ ማዳበሪያ ይዘው ይመጣሉ አንዳንዶች የወደቀ ነገር ፈልቀው ቃርሚያ ይባላል ያቻትን አንድ ቲማቲም ይከታሉ ቃርሚያ ለቃሚ እንዲህ ነበረች እግዚአብሔር አምላክ ሲመጣ ቃርሚያ የምትለቅምበት የእርሻው ባለቤት አረጋት አንድ ሰው ዛሬ እየቃረመም ይኖራል ለዚህ ከዚችም ከዚችም ትንሽ ትንሽ እየተቀበ እግዚአብሔር አምላክ የእርሻው ባለቤት ያረጋቸዋል አላመነም አንድ ሰው አልገባውም አንድ ሰው እግዚአብሔር ብቻ ነው የሚያረጋው የዛው በረቤት የዛው የቃረምክበት ቦታ አላችሁ እዚህ ውስጥ በቃርሚያ የምትኖሩ አንዱ ትንሽ የሚጥልላችሁ ደሙ ሄዳችሁ እስቲ ነው ይገኝ ይሆን ብላችሁ በራን ቆክታችሁ የቃረማችሁበት ቤት የቃረማ የሆነ ነገር የፈለጋችሁበት ቤት እግዚአብሔር እንደዚህ አለ የርስት ባለቤት ታውናላችሁ ለምን አመና አትልም ሳባርገ ተቀበል በኢየሱስም ውይ ታያለ ታያለሽ ህቅባት ላይ ላይ መጣ ማጂና ነው ፍራሃዲያ ጋሲ ፕራኮፖ ውይ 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 የሚያረገ እግዚአብሔር ነው የሚያረግሽ እግዚአብሔር ነው አንድ ሰው አሜን ይበል አንድ ሰው አሜን ይበል ልክ እግዚአብሔር የተናቀውን ድንጋይ የተጣለውን ድንጋይ የኮርነር ስቶን ወይም የማዕዘን ራስ ያድርገው የመጀመሪያ የሚሆነው የቃረምክበትን መሬት ትወርሰዋለህ ተቀበል ትወርሰዋለህ ያዘነ ትወርሰዋለህ አሜን ያኔ እኮ ትላል እዚህ እየለቀምኩ ነበር አሁን ግን የኔ ነው ትላል ራሱ ፍሬው ብቻ አይደለም እኮ እግዚአብሔር ሲክስ በቃ ጫካይ ነው ቃርሚያውን ወደ ፍሬ አይደለም የሚለውጠው ፍሬ የሚያፈራው መሬቱ እንዳለ ነው የሚሰጠው እስቲ አንድ ሰው እጄ ገባ ይበል በኢየሱስም ይሄ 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 አመት ሳይወጣ እያንዳንዳችሁ ምስክርነት መስክርለን 2014 ሳይልቅ ለአንድ ሰው እግዚአብሔር አምላክ ርስት ሲያዘጋጃ ያለው አይ ፕሮፌሳይ ትንቢት እናገራለሁ በኢየሱስ ክርስቶስም ይሄ አመት ሳይልቅ ቃርሚያ ለቃሚዎች የርስት ባለቤት ሆናላችሁ ርስት እጃችሁ ይገባል ለምን አንድ ሰው ዘሎ አሜን አይልም ሄይ ይከብድሻል አይደለም ይከብዳል አሜን ለማለት አንዳንድ ሰው ይከብደዋል ይከብዳል አጣቀኝ ምን እናየ አጣቀም እግዚአብሔር እንዴት እንደሚሰራ አሜን
እየነገርኩ ያለሁት ስለ ቃርማ ያለቃሚዋ ነገር ግን የረስት ባለቤት ስለሆነችው ኦኬ ልጨምርልህ መርዶክዮስ በንጉስ ደጅ ላይ ተቀምጦ የሆነ ጊዜና ዘመን የሚጠብቅ እንደ ለማኝ የተቆጠረ ሰው ነበር እግዚአብሔር አምላክ ግን ድንጋዩን ወደ ኮርነር ስቶን ወደ ማዕዘን የቀየረበት ያ መንፈስ ያገኘው ከመሬት ተነስቶ ወደ ሰረገላ ላይ ወጣ አንድ ሰው አመ አልገባም እግዚአብሔር ገና አልገባ እንዴት እንደሚሰራ አልገባችሁ ከደጅ ወደ ቤተ መንግስት ነው የገባው ከደጅ ወደ ፈረስ ላይ ነው የወጣው የሚያምን ሰው አሜን ይሄ አምላክ ያንቺ አምላክ ነው ይሄ አምላክ የናንተ አምላክ ነው ይሄ አምላክ ያንተ አምላክ ነው ደም ይሄ አምላክ ያንቺ አምላክ ነው አንድ ሰው እንደ መርዶክዮስ ቅባት ሲያገኘው አንድ ሰው እንደ ኑዋሜን ቅባት ሲያገኘው ተቀበሎ ባረኳችሁ በዚህ ክብር ባረኳችሁ ግንበኞች የናቆት ድንጋይ እርሱ የማዕዘን ራስ ايه አንገትሽ ላይ ሁሉ ይታሰራል ምክንያቱም እግዚአብሔር የሰጠሽ የትንቢት ቃል ነው ቃርሚያ ለቃሚዎች የተገፋችሁ የተጣላችሁ ቁም ነገር ያልተባላችሁ ከዚህም ከዛም ዞር በለ የተባላችሁ አሁን ዘመን መጣ ኦሆ ከዛ እንዲህ ብለ ነው ክብር አለ ገና አሆ ገና በቃ ይህ መዝሙር በራሱ ትንቢት ነው አለ ገና የሚያይ ሰው አለ እዚህ ውስጥ ቅባት አለ ገና አሆ ገና መንፈስ አለ ገና አሆ ገና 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 እንላለን በቃ አንድ ሰው ሲገባው ይበል እስኪ በቃ ገብታል አይ ፕሮፌሳይ አንድ ሰው ጮሆ ወደ ክብር ይበል እስቲ ሲገፋው በል በቃ ገብታል ያድናል ጌታ የሚያምን ሰው ጮሆ አሜን ይበለኛ ልጨምርልሽ ግንበኞቼ ናቁት ድንጋይ እሰይ ቤት ውስጥ አንድ ልጅ ነበር ከመንጎቹ ኋላ ሚሄድ ከከብት ጭራ ኋላ ሚቆም አንድ ሰው ነበር ስሙ ዳዊት የሚባል ሳሙኤል ለመቀባት ቤት ሲመጣ አባቱ እንኳን ያላስተዋሰው እግዚአብሔር ቀባ ብሎኝ ንጉስ ይሆን ዘን ቀባ ብሎኛል ልጆችን አምጣ ሲባል እና ኤልያብን ሲያመጡ ንቀዋል ዞር ያለ ሲያረክ ሌላ ይቀር ያለ ሲለው የለም ነው ያለው የሚገርመው ነገር የለም እርግጠኛ ነህ ሲለው ግን አንድ አለ የት ነው ያለው እዛ ከብት ሊጠብቅ ይሄድ ምክንያቱም በእሰይ አይን ዳዊት ፈጽሞ ንጉስ መሆን አይችልም ለዚህ ነው እነ ኤልያብ ትከሻቸው ሰፋ ያለ ሲታዩ ኪንግ መሆን ንጉስ መሆን የሚችሉ ናቸው በየቤቱ እንዲያለ እስቲ ዞር በል እስቲ ነንቺ የሚባሉ ሰዎች አንቺ ደግሞ እዛ ተቀመጭ ወደ ጓዳ ግቢ በቃ አርፈሽ እዚህ ቁጭ በይ በቃ እቺ አይሆንላትም በቃ ብዙ የተተረተባችሁ አላችሁ እግዚአብሔር አምላክ የማዕዘን ራስ ዛሬ እንደዚህ ነው የሚሆነው ግንበኞች የናቆት ድንጋይ እርሱ የማዕዘን ራስ ይሆናል አይደለም ሆነ ትላንት የሚያቆሽ አሁን አያቆሽም ዳዊትን ከረኝነት ወደ ንጉስነት ከረኝነት በጣም የማይመስል ነገር ረኝነት ንጉስነት the rejected stone going to be a cornerstone
አጠገባቸው ያለው ሰው ግንበኞች የናቁት ድንጋይ ነው። እርሱ በሉ የማዕዘን ራስ ሆነ። ይሆናል አይደለም? ዛሬ መጣችሁ፣ ዛሬ እዚህ ጉባኤ ውስጥ ያላችሁ ደስ ይበላችሁ። አሜን። እስኪ ሆኛለሁ በሉ። ሆኛለሁ። አይሰማም? ሆኛለሁ። አይሰማም? ሆኛለሁ። አጠገባችሁ ያለው ሰው እርስት ከፊትህ አለ በሉ። የሆነ የሚወረስ ነገር ከፊትህ አለ። የሆነ ነገር አለ። የሆነ ነገር አለ። የሆነ ነገር አለ። ተቀበለው በጌታ በኢየሱስ ክርስቶስ ስም። የሆነ ነገር አንድ ሰው ጮሆ የሆነ ነገር አለ ይበል። አየ ሰይጣን ሁል ጊዜ በነገራችን ላይ ሪጀክሽን ራሱ ስፒሪት ነው። ዲመኒክ የሆነ ስፒሪት ነው። አይኑ ውስጥ እንዳትገባ የሚያረግ ሰው እንዳይቀበላችሁ የሚያረግ ከመልካም ነገር ሁሉ ጊዜ የሚያጎል አንድ ነገር ላይ የሚያዞራችሁ አልሰማችሁም? አንዳንድ ጊዜ እኔ ምን እንደሆነ ሰው አይወደኝም ይላሉ። በደንብ ገብቷቸው ሰዎች ሰው ምን አይለኝም ምን አይለኝም። እንዴት ብላችሁ ስትጠይቁ የሄድኩበት ቦታ ገና እኔን ሲያየኝ ነው የምን ሰልፍ አይሆንም አንቺ ብሎ ይጀምራል። በቃ ምንም ሪጀክትድ ስፒሪት አለ። ዛሬ ከላያችሁ ላይ እንደ እንጨት ይሰበራል። አንድ ሰው አሜን አለለ። የሆነ ነገር ለመያዝ ከጃችሁ እኮ ልታጡ የምትችሉበት ምንም ምክንያት የለም። እንደምታገኙት እርግጠኛ ሆናችሁ ስትሄዱ ግን ለሌላ ሰው የሚሰጥባችሁ ልክ ስትሄዱ ነገሩ ተቀይሮ ሌላ ሰው ይሄ እኮ ለኔ እኮ ለኔ ነበር እዚህም ስራ እዚያም። ይሄ ሪጀክትድ ስፒሪት ዛሬ ካየሩ ላይ ከእናንተ ላይ ዛሬ አሜን አሜን። አንድ ሰው ጮህ አሜን ይበል። ሚስት ለማግባት ምንም ተቀባይነት የለም። ኦ ኖ ኖ ኖ የምትባሉ ሰዎች ባለ ማግባት ኑሮቹ እንዲቀየር ምን ነው ብላችሁ እንደው አንዳንድ ጊዜ ቁጭ ብላችሁ በመስታወት ስታዩት ያንዳንዱ ነገር አጥንታችሁ እናንተ ምንም ያላገኛችሁ፣ ግን ደግሞ ሁኔታው ላይ ስታዩ እየተገፋችሁ። ይሄ ሪጀክት የሚያደርግ የሚገፋ መንፈስ ዛሬ እረገምኩት። ምን ነው አሜን አላለም አንድ ሰው? ይሰበራል ዛሬ። አሜን አትሉም ወይ? ዛሬ ይሰበራል። አሜን። መንፈስ ነው መንፈስ ነው መንፈስ ነው። እዛም ያስገፋሻል፣ እዚህም ያስገፋሃል፣ እዛም ያስገፋቸዋል። በዚህ ብትሄዱ ተገፍተሃል። በዚህም ቁጭ ብላችሁ ራሳችሁ ብዙ ሰዎችን ሱሳይድ እንዲያረጉ የሚያረጋው መንፈስ መጀመሪያ በሪጀክሽን ነው የሚጀምራቸው፣ በመገፋት ነው የሚጀምራቸው። ከዛ እሱ በጣም ሲገለጥላቸው በቃ መኖሬ ምን ያረጋል ብለው ገመድ ይፈልጋሉ። ይሄ ሪጀክትድ ስፒሪት ነው። ሰዎች ብዙ ጊዜ በዚህ መንፈስ ከተያዙ መጽናናት እንኳን አይችሉም። አይዟችሁ ተብለው ብዙዎቹ ራሳቸውን አቃጥለዋል፣ መርዝ ጠጥተዋል፣ ታንቀዋል። ሪጀክትድ ስፒሪት ነው መጨረሻው፣ ወደዛ ነው። ዛሬ ግን ሕያው እግዚአብሔር ምስክሬ ነው። አንድ ሰው ከላዩ ላይ ይሰበራል ዛሬ። ይሄ መንፈስ ሲሰበር እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ከባዶነት ወደ ሆነ። አንድ ሰው አሜን አላለማ? ያው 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 አሜን አሜን። እስኪ አንድ ሰው እጆቹን ያንሳ። አባቶ በኢየሱስ ክርስቶስ ስም ይሄ እጆቻቸው ይቀባ። አሜን። ይቀቡ እነኚህ እጆች። አሜን። በላያቸው ላይ ያሉትን ትብታብ የሚበጣጥስ ቅባት በላያቸው ላይ ተናገርኩ። አሜን። የተገፉ ሰዎች ለክብር ያልተጠሩ፣ ለከፍታ ያልተጠሩ፣ ለጤንነት ያልተጠሩ፣ ለደስታ ለትልቅ ተድላ ያልተጠሩ
ነገር ግን ሁሉ ጊዜ የተገፉ በባለ የተገፉ በሚስት የተገፉ በጎረቤት የተገፉ በቤተሰብ የተገፉ ባለቃ የተገፉ በስራ ባልደረባ የተገፉ ባዶ የቀሩ ዛሬ በኢየሱስ ክርስቶስ ስም ነጻ ይወጡ። አንድ ሰው ጌታን የሚታመን ሰው አለ እዚህ ውስጥ? አሜን። ጌታን የሚታመን ሰው አለ ወይስ? አሜን። አረ አሜን አሜን የሚል ሰው ማን ነው? አረ አሜን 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 አሜን። አረ ጩሁና አሜን። የተጠላችሁ አሜን በሉ። አሜን። ሊያ የማን ሚስት ነበረች? ያዕቆብ ሚስት ነበረች። ያዕቆብ ግን ይወዳት ነበረ? እሱ ልቡ ያረፈው ማላይ ነው፣ ራሔል ላይ ነበር። መጽሐፍ ቅዱስ ግን ሲናገር ሊያም የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተ ይላል። የተጠላችሁ ሰዎች አይ ይሄ ቤት አልተ አንድ ሰው ሲዘሎ አሜን ይባል። ምን የተጠላች መሆኗን ባየ ጊዜ ሪጀክት የተደረጋችሁ የተጠላችሁ የተገፋችሁ እግዚአብሔር አምላክ በሮችን ሊከፍት ነው ዛሬ። ወው! አረ አንድ ሰው ወው! ድሬዳዋ ወው! ሊከፈት ነው። ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። እግዚአብሔር ያያል። The one who has hatred. የተጠላ የተጠላ አረ አንድ ሰው የተጠላ። ለዚህ ነው በባል የተጠላ፣ በሚስት የተጠላ፣ በጎረቤት የተጠላ፣ በወንድሞች የተጠላ፣ በመስሪያ ቤት የተጠላ፣ በሰፈር የተጠላ፣ በመንደር የተጠላ። እግዚአብሔር አምላክ ከፈትኩላል። አንድ ሰው ዛሬ ይከፈትልኛል ይበላ። አሜን ጂሰስ። እያንዳንዳችሁ ስታበሩ አያለሁ። እያንዳንዳችሁ እንደ መብራት ስታበሩ አያለሁ። የእግዚአብሔር ቅባት ላያችሁ ላይ ሲመጣ አያለሁ። የሚያምን ሰው ብቻ ጮሆ አሜን ይበል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ዛሬ አንድ ሰው የሆነ ነገር አሁን የሆነ ነገር ይሆንለታል። አሜን አሜን። እግርሽ ላይ ራሱ ቅባት እየገባ ነው። አሜን። በእግር ቅባት ነው በየለም ማዲያ ኖቮ ሲያክላ ፕራዲያማ። አሜን አሜን። ድሮ ስም አውጥተውልሽ ሊሆን ይችላል። እቺ ቀጥረ ቀላል ነው ምናምን ይላሉ አይደል ሰው እ እቺ ገደቢስ ነች ይላሉ አንዳንድ እናቶች። ልጄን ካገባች ጀምሮ ጭኗ ገደቢስ ነው። በቃ ይሄው ዳ መናጥ ሆነ። በቃ ስም ያወጡላችሁ የምስራች። አሜን። አልገባችሁም? የምስራች። እንደውም እናንተ በረገጣችሁበት ቤት ማፍራት ትጀምራላችሁ። በቃ ስም ያወጣላችሁ። አንድ ሰው አሜን አይልም? አቤት አሜን በሉ። ሊያም የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት። አቤት እግዚአብሔር ደጉ፣ ኢየሱስ ደጉ። አሜን አሜን። አባቴ አሜን አሜን አሜን። ኧረ ለጌታ አሜን በሉ ባካችሁ። ለኢየሱስ ክርስቶስ አሜን። ሲቀይ እጆቻችሁን አንሱና ይከፈትልኛል በሉ። አንሱ እጆቻችሁ እንደገና ይከፈትልኛል በሉ። አንድ ሰው እጆቹን ያንሳና ይከፈትልኛል ይበል። ጮክ በሉና ይከፈትልኛል በሉ። ምን ይላል? ምን ይላል? ምን ይላል? ያው እግዚአብሔር ምስክር ነው። ገብቷል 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 ገብቷል። ጌታ ምን ይላል? ምን ይላል? ይከፈታል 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 ይከፈታል።
ماما مورو فافاسيا بوا اغزابير بارك The rejected stone going to be a cornerstone. ማዕዘኑ ላይ ነው የሚያስቀምጥሽ። አሜን። ጠርዙ ላይ አቤት አንድ ሰው ማብራት ይሆንለታል። አሜን። ማንጸባረቅ ይሆንለታል። አሜን። የተገፋችሁ የተጣላችሁ አሁን ውድ ነው የምትሆኑት። አሜን። ለምን እግዚአብሔር ይችላል። አሜን። ማናሰበው እንደዚህ ስለነ ኑዋሚን ስለነ መርዶክዮስ ስለነ ዳዊት ማናሰበ እግዚአብሔር መጣ ቀየረ። አሜን። ማን ነው እግዚአብሔር የኔ አምላክ ነው የሚል ሰው ጆቻችን አንሶ አምላክ አለኝ ስሙም እግዚአብሔር ነው የሚል ሰው ያንቺ አምላክ ማን ነው? እግዚአብሔር። ያንተ አምላክ ማን ነው? አንሳና እግዚአብሔር አምላኬ ነው በል። ከእግዚአብሔር በቀር በሉ ለኔ አምላክ እግዚአብሔር ነው ብርቱና ኃያል እግዚአብሔር ነው በሰልፍ ኃያ እግዚአብሔር ነው ብርቱና ኃያ አሜን ለአምላካችሁ ማያራባሽ ያኮቶቦስ ያካፋራዲያ አጠገባችሁ ያለውን ሰው ያዛርጉትና ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ንገሩት መልእክት ነው። የምን የማዕዘን ራስ? አዎ አባቴ ልጆች ያመሰግነዋል። ሚስት ታመሰግናለች። ትላንት ተገፍታል አይደለ? በአንተ ሁሉን አወኩ ብሎ ገና አሁን ተነቀሃል እግዚአብሔር ግን ራስ ያረጋል። ይሄ ነው ባንተ ህይወት የሚሆነው። አሜን አላላችሁ? አጠገባችሁ ያለውን ሰው አሁን ይሄ ነው የሚሆነው በሉት። እህቴ ሆይ አሁን ይሄ ነው የሚሆነው በያት። ወንድሜ ሆይ አሁን ይሄ ነው የሚሆነው በሏት። አሜን። ግንበኞች የናቁት ድንጋይ በሉ እርሱ ምን ሆነ? አጠገብ ያለውን ሰው ልትንቀኛ አትችልም በሉት። መጨረሻዬን አታውቅም በሉት። ኦ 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 የመልእክት ነው። ወደዚህ ካላችሁ ወደዚህ ዞሩና ወንድም ልትንቀኛ አትችልም በሉት። መጨረሻዬን አታውቅምና መጨረሻዬን አታውቅምና ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። አሹ ማንም አንተን አንደርማይን ማረግ አይችልም። አሜን። ወደ ታች አርጎ ማየት አይችልም። አሜን። ፍጻሜን አያቀም። አሜን። እግዚአብሔር አምላክ እንደዚህ ነው የሚያደርገው። አሜን። አንዴችን በሉ ብቻ አጠገብ ያለው ሰው ታያለ በሉት። አይመስልም አይደለም? እንዲህ ሲያዩሽ አይመስልም አይደለም? ግን ግድ የለም መልእክት ነው። ታያለ በሉት አጠገብ ያለው ግድል አይመስልም። አዎ እንደዚህ ነው እኮ። አይመስልም። ቤት ብሎ ቤት እንዴት ሆኖ እንዴት አንተ ዘመድ የለ ዘር የለ ምን አንተ የመናጤ ልጅ ነህ ምን የት እንዴት ግን ታያለ። ግን አምላክ ያለው አለ። ያንተ አምላክ ማን ነው? የነ ኑዋሚን የነ ሩት አምላክ የነ ዳዊት የነ መርዶክዮስ አምላክ። አሜን አላለም? ባካችሁ ማን ነው አሜን የሚል ሰው? የነሱ አምላክ የኔ አምላክ ነው የሚል ሰው አሁን ታያለ። ክብር ለኢየሱስ ይሁን።
ይሄ ለዘላለም በልባችሁ ጽላት ላይ ተጽፏል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ። እግዚአብሔር ለሰፈራችሁ ለመንደራችሁ በእናንተ መልሳለሁ። አሜን። በባሎቻችሁ በሚስቶቻችሁ በወንድም በእህቶቻችሁ በእናቶቻችሁ በአባቶቻችሁ መልሳለሁ። እግዚአብሔር አው አንድ ሰው አሜን ይበል። አሜን። አረ አሜን። እግዚአብሔር አምላክ መጥቷል። የተጠላችሁ የተገፋችሁ አቤት የተጠላችሁ የተገፋችሁ እንደ ቁም ነገር እንደ ምናምን የተቆጠራችሁ ቁም ነገር ያልተባላችሁ የምስራች የምስራች ሊያም የተጠላች መሆኗን ባየ ጊዜ ማህፀኗን አያችሁ። ስትጠላ ነው የሚከፈተው። የተጠላችሁ አላችሁ ወይ? እዚ ይከፈታል። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።